The Voice of America. በአስፈጻሚው አካል የሚቀርበውን የሥራ አፈጻጸም ሪፖርት በጥንቃቄ መመልከትና መመርመር ይገባል ሲሉ የተፎካካሪ ፓርቲዎች መሪዎች አሳስበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በፖለቲካ ምህዳሩ አሳታፊነት ይጎድለዋል ሲሉ ምጣኔ ሀብቱን በማነቃቃትና በፕሮጀክቶች አፈጻጸም ያሳየውን እርምጃ አድንቀዋል። መለስካቸው አማሃ ተጨማሪ አለው። ጠቅላይ ሚኒስትር አብይ አህመድ ትናንት የህዝብ ተወካዮች ምክር ቤት አባላት ለሰነዘሩላቸው የተለያዩ ጥያቄዎች የሰጧቸው መልሶችና ማብራሪያዎችን በተመለከተ የተፎካካሪ ፓርቲዎች ያላቸውን አስተያየት ቪኦኤ ጠይቋል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደምን ከጠቅላይ ሚኒስትሩ መጥተው ትራንዚሽን ላይ እንዳለ ሀገር ኮሚኒቲስ በሰላም እና መረጋጋቱን እና ከብሔራዊ መግባባት አንፃር ያሉትን ችግሮች መጀመሪያ ማየት ያስፈልጋል። ከዚህ አንፃር ስናየው የደብራቢ መንግስት ለውጡ ሲጀመር የገባው ቃል አለ። ባለፈው ሁለት አመት ተኩል ደግሞ የተሰሩ ስራዎች አሉ። ህዝብ ሲጠብቀው እና ተፎካካሪ ፓርቲዎችም ሲጠብቀው ከነበረው አንፃር እየተሰራው በፖለቲካው ረገድ በጣም አነስተኛ ነው ብለን ነው የምናስበው። ባለፈው አመት ከሚጠበቁ ዋና ሁነቶች አንዱ ምርጫ ነበረ። ያ ምርጫ በኮቪድ ምክንያት ሲተላለፍ የተፈጠረውን ህገ መንግስታዊ አጣብቂኝ ለማለፍ መንግስት እና ገዢው ፓርቲ የሄደበት ሁኔታ አስተታፊ አልነበረም። በዛ ላይ ብዙዎቻችን ተቃውሞዎችንን ገልጸናል። አሁን ላይ ሲታይ ኢትዮጵያ እንግዲህ ብዙዎች እንደሚገልጹት ተፎካካሪ ፓርቲዎችም ሌሎች ባለድርሻ አካላትም ከፍተኛ የሆነ የፖለቲካ አጣብቂኝ ውስጥ ነው ያለችው። ለዚህ ችግር በዋናነት የሚጠቀሰው የገዢው ፓርቲ እና መንግስት ሀገሪቱን እየመሩበት ያለው ሁኔታ በዋናነት እንደ ችግር ይጠቀሳል። እንደው ጠንካራ ጎን የሚሉት የለም? እዚህ መንግስት እንደ ስኬት መጥቀስ የምንችላቸው ነገሮች አሉ። የሉም ለማለት አይደለም። በተለይ ኢኮኖሚው ላይ ካየን ባለፈው አመት የህዳሴውን ግድብ ከነበሩበት በጣም በርካታ ችግሮች አውጥቶ የመጀመሪያውን ራሱ ውሃ እንዲሞላ ማድረግ ትልቅ ሰክሰስ ነው። ችግሮችን እናቃቸዋለን በስፋት እና ይሄ አንድ ስኬት ተደርጎ መወሰድ አለበት። አካባቢ ጥበቃ ላይ በአረንጓዴ አሻራ መንግስት የሰራ ስራ ትልቅ ስኬት ነው ብለን ነው የምናስበው። እንደ ሀገርም የሚያኮራ ተግባር ነው እና እነዚህ ስኬቶች ባሉበት ሁኔታ በፖለቲካዊ ሰክሰስ ደግሞ አሳታፊ የሆነ የፖለቲካ ምህዳር ቢኖር መጀመሪያ አካባቢ ላይ ከሁለት አመት ተኩል በፊት ተፋፍሎ የነበረው ስፔስ አሁንም ቀጥሎ ቢኖር ኖሮ ሀገራችን አሁን ካለችበት ሁኔታ በጣም የተሻለ የኢኮኖሚም የፖለቲካም ሁኔታ ላይ እንደርስ ነበር። በገዢው ፓርቲ እግር ወይም ጫማ ውስጥ እናንተ ራሳችሁን አስገብታችሁ ምን ልናደርግ እንችል ነበር ባለው ሁኔታ ከሚል አኳያ ነው ጥያቄን ያነሳው። ነጻነትና እኩልነት ፓርቲ በአሁኑ ሰዓት በሀገሪቱን በሚመራው ፓርቲ ቦታ ቢሆን ኖሮ ብዙ ነገሮችን ማንሳት ይቻላል። ግን መሰረታዊና የመጀመሪያው ስራችን የሚሆነው ኢትዮጵያ ውስጥ ያለውን የፖለቲካ ውጥረት ለማርገብ ሰላምና መረጋጋትን ለማምጣት የመጀመሪያ ስራችን የሚሆነው ብሔራዊ መግባባት ነው። ይህንን ጉዳይ ላለፉት ቢያንስ አንድ አመት ስናከነክን በዚህ ጉዳይ ላይ ጽሁፎቹን እየጻፍን የሚመለከታቸውን ባለድርሻ አካላት እንጎተጉት ቆይተናል። የመጀመሪያ ኢትዮጵያ ላይ የሚያስፈልገው ስራ ብለን የምናምነው የሚሰሩ የልማት ፕሮጀክቶች እንዳሉ ሆነው ሌሎች ኢኮኖሚያዊ ስራዎች እንዳሉ ሆነው ብሔራዊ መግባባትን ማምጣትና ኢትዮጵያ ውስጥ ለረጅም ጊዜ ሳይፈቱ ያሉ ቁርሾዎችን፣ ቂሞችን አጥፍተን ሁሉንም ያሳተፈ የፖለቲካ ስፔስ ኖሮ ከዛ ነው የምንጀምረው ብለን እናስባለን እና ይህን በማድረግ ማህበራዊ ችግሮቻችንን፣ የምጣኔ ሀብት ችግሮቻችንን እንዲሁም የፖለቲካ ችግሮችን መፍታት እንችላለን። ስለዚህ በብልጽግና ጫማ ውስጥ ብንሆን የምንሰራ የመጀመሪያ ስራ የብሔራዊ መግባባትን ለመፍጠር ጥረት ማድረግ ነው የሚሆነው። ለኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሊቀመንበር አቶ ሽዋስ አሰፋ ያቀረብኳቸው ጥያቄዎችም ተመሳሳይ ነበሩ። ኢኮኖሚውን በተመለከተ 6.1 የጠቀሱት እውነት ለመናገር ከዚህ በፊት ከነበረው አንጻር ስናየው ወደ እውነታው የቀረበ ነው ማለት ይቻላል እና ከዚህ በፊት ሁለት ዲጂት እንደተባለ ዝም ብሎ የሚገለጽ የነበረው አሁን ትንሽ የመስተካከል ሁኔታ እንዳለ ማየት ይቻላል። ከዛ በተረፈ ወደ 3 ሚሊዮን የሚሆን የስራ እድል መፈጠሩን የገለጹበትም አለ። እነዚህ ሁሉ በአጠቃላይ እንግዲህ እውነት መሆናቸው የሚረጋገጥበት የኢኮኖሚ ግዛት የእውነት መሆኑ የሚታይበት አሰራር ያስፈልጋል። አሁን ያለንበት ሁኔታ በኮሮና ወረርሽኝ፣ በጣውም በጎርፉም በጣም ሀገር በብዙ አቅጣጫ የተመታንበት ነው እና
በዚህ ሁኔታ 6.1 ራሱን ይቻለ ትልቅ ነው ብሎ መናገር ይቻላል። ግን ተሪውም መስካሪውም ራሱ ሲሆን ለዚህ ያፈጣልና ሌላ ባይት የሚመጠንባቸው ሌሎች መንገዶች ቢኖሩ ጥሩ ነው። ህጋዊ አሰራሮችን በተመለከተ ፍርድ ቤት ምሳሌ ፖሊስ ላለመፈጸሙ ተለያዩ እስረኞች ላይ የገለጹት ነገር በጣም ገርሞኛል። ምክንያቱም ያስፈጻሚው ቆንጮ ሆኖ እያለ ልክ እንደሌላ እንደ ሶስተኛ ወይም እንደ ሁለተኛ ወገን እንዲመደረግ የለበትም እንዲያመደረግ አለበት የሚለው አገራረት እውነት ነው። ፍርድ ቤት ማክበር አለበት። አስፈጻሚው ያላከበረውን መንግስት ያላከበረውን ፍርድ ቤት ሌላው እንዲያከብረው የመናገር ሞራል የለም። ይህንን ግን በተግባር እንዲያደርጉት እንፈልጋለን እና እሳቸው የሚያዝዙት ወታደር የሚያዝዙት ፖሊስ አለመፈጸሙን እያዩ እየሰሙ ይሄ ልክ አይደለም በሚል ትችት ብቻ ማለፋቸው ትክክል አይደለም እና አሁንም ቢሆን ተግባራዊ መሆን አለበት። እኛ በ91ም በ92ም በ93ም አካባቢ እንዲሁ አይነት ሙከራዎች ነበሩ። ግን ሰዎች ታስረው እንዲቀርቡ ሁሉ ፍርድ ቤት ሲያዝዝ ትዝላል እና አሁንም ቢሆን የፍርድ ቤቶች ትዕዛዝ እንዲከበሩ ማድረግ ፈጸሙ ማድረግ ነው እንጂ መስጠት አይደለም ይገባል። የጠቅላይ ሚኒስትር አብይን አስተዳደር ሲገመገሙት አሁን በሚገኝበት ሁኔታ ጠንካራ ጎኑ ምንድን ነው? ደካማውስ ምንድን ነው? እስቲ ባጭሩ ይንገሩኝ። የግል ባጭሩ መግለጽ እንደሚቻል እርግጠኛ አይደለሁም። በወገኝነት ኢትዮጵያዊነትን አፋርታኝነት ነገራ መሰረት እንጂ ኢትዮጵያዊ ዜግነት መሰረት እንጂ የሚያደርጉትን ጥረት በእውነት የምናደንቀው ነው። በተለይ ከኢህአዴግ ውስጥ ወጥተው ያንን ማድረጋቸው በጣም ትልቅ መስታ ነው። ረዘር የተሰባሰበውን የኢህአዴግ ድርጅት አሳምነው ወደ ህብረ ብሔራዊ ፓርቲ መቀየራቸውን በጣም ትልቅ ነገር ነው። ከዛ በተረፈ በፕሮጀክት ደረጃ እየሰሯቸው ያሉ በጣም መልካም ነገሮች ከጎረቤት ሀገሮች ጋር የፈጠሯቸው መልካም ግንኙነቶች አጠቃላይ በጥሩ ሊጠቀሱ የሚችሉ በጣም ግልጽ የሆኑ መልካም ስራዎች እንዳሉ እናውቃለን። በአንድ ቃል ለማጠቃለል የትውልዱ ፕሮጀክት የሆነውን የህግ የበላይነት የማስከበር ሰላምና መረጋጋት የማረጋገጥና ወደ ዲሞክራሲያዊ ስርዓት የመሻገርን ብዙ ጊዜ በ1967 ቢያንስ በዘመናዊ ኢትዮጵያ 4-5 ጊዜ ፌል ያደረግንበትን ፕሮጀክት በትክክል ወደ ዳር በመባት ደግሞ ወደ መዳረሻው ለመውሰድ ደግሞ በጣም ውስንነቶች ይታያል። በጣም አመሰግናለሁ አቶ ሽዋስ።